ጤና ይስጥልኝ። ዶክተር ደረጀ ንጉሴ ይባላልሁኝ። ኮንሳልታንት የማጸንና ጽንስ ህክምና ስፔሻሊስትና ከፍተኛ የብረሰብ ጤና ባለሙያ ነኝ። በዚህ ጊዜ ማውራቹ ኢምፕላንት ስለሚባለው በቆዳ ስር ስለሚቀመጥ ዘመናዊ የቤተሰብ እቅድ ዘዴ ነው። ኢምፕላንት ወይንም በቆዳ ስር በቅንድ ቆዳ ስር የሚቀመጥ የቤተሰብ እቅድ ዘዴ የሚያገለግሉት ከ3 እስከ 5 ዓመት ይሆናል። መጠናቸውም የክብሪት እንጨት የሚያካክሉ 1 ወይም 2 እንደየ ይዘታቸው በክንድ ቆዳ ስር የሚቀመጡ የዘመናዊ የቤተሰብ እቅድ ዘዴዎች ናቸው። እነኚህ ኢምፕላንት የምንላቸው የቤተሰብ እቅድ ዘዴዎች ውስጣቸው ባለነጠላ ቅመም ዘዴዎች ናቸው፣ ወይም የያዙት አንድ ንጥረ ነገር ብቻ ስለሆነ ባለነጠላ ብለን እንላቸዋለን። ይህንን የሚጠቀሙ ጥንዶች ወይንም ሴቶች ወደ ጤና ተቋም ሄደው ባለሙያ ጋር በሚኖራቸው ምክክር እንዲጠቀሙ ነው የሚመከረው። ይህንን ኢምፕላንት የሚባለውን በቅንድ ቆዳ ስር የሚቀመጥ ዘመናዊ የቤተሰብ እቅድ ዘዴ የሚጠቀሙ ጥንዶች ወይንም ሴቶች አጠቃቀም ከጀመሩ በኋላ የሚከሰቱ መጠነኛ የጎንዮሽ ጉዳቶች ወይም ምልክቶች ይታዩባቸዋል። እነኚህ መካከል ክብደት የመጨመር፣ የወር አበባ መዛባት፣ ጡትን የመቆጥቆጥ ወይም በክንድ ቆዳ ስር የገባበትን ቦታ በጣም መጠነኛ የሆነ የመደንዘዝ ስሜት ሊሰማቸው ይችላል። ይሄ ሲሆንና ለየት ያሉ ሌሎች ስሜቶች ሲኖሩ ወደ ጤና ተቋም ተመልሰው ሄደው ጤና ባለሙያን እንዲያነጋግሩ ይመከራል። ይህንን ዘመናዊ የቤተሰብ እቅድ ዘዴ እነማን መጠቀም ይችላል የሚለውን ሁኔታ ስንመለከት፣ ማንኛውም ሴት ያገቡም ያላገቡም፣ ከዚህ በፊት የሚወለዱ በልጆቻቸው መካከል ያለው እድሜ ማራራቅ የሚፈልጉ ሴቶች ወይም ጥንዶች ሊጠቀሙበት ይችላሉ። በተጨማሪም የወለዱ ሴቶች፣ ጡት የሚያጠቡ ሴቶች ሊጠቀሙበት ይችላሉ። ስለዚህ ከወሊድ በኋላ ከጤና ባለሙያ ጋር በሚኖር ምክክር የሚያጠቡ ሴቶች ይህንን ባለነጠላ ቅመም በክንድ ስር የሚቀመጥ ዘመናዊ የቤተሰብ እቅድ ዘዴ ሊጠቀሙበት ይችላሉ። ኢምፕላንት ስለሚባለው የቤተሰብ እቅድ ዘዴ በማህበረሰብ ውስጥ የተለያዩ ተገቢ ያልሆኑ ወይም የተሳሳቱ መረጃዎች አሉ። ይህንን ለማጥራት ያህል አንደኛ ኢምፕላንት ወይም በክንድ ቆዳ ስር የሚቀመጥ የቤተሰብ እቅድ ዘዴ ወደ ሌላ ሰውነት ክፍል በራሱ አይሄድም ወይንም በሚገባበትም ጊዜ እንደዛ አይነት ችግር አይፈጠርም። ሁለተኛ ኢምፕላንትን የሚጠቀሙ ሴቶች ኢምፕላንቱን ካወጡ በኋላ በሚቀጥለው ወር አበባቸው ጀምሮ የማርገዝ እድላቸው እንደዛው ያለ ነው። ስለዚህ በማርገዝ ላይ ምንም አይነት መዘግየት ወይንም ያለ ማርገዝ እድል አይፈጥርም። ከዚህ በተጨማሪ የተለያየ የማህፀንም ይሁን የጡት ከሌላም የሰውነት ክፍል ላይ ያለ የካንሰር ወይም ሌላ ችግሮችን የማምጣት እድል የለውም። ስለዚህ እነኚህ የተዛቡ በማህበረሰብ ውስጥ ያሉ አመለካከቶች ናቸው። አመሰግናለሁ።